ايه ملكت عالو يا illuminant spirit ملكت يا سدست سدست منفسنو ازيك اللي جلاي عالو سنت ملكت عالو ملكت عالو يا illuminant spirit ملكت يا سدست سدست منفسنو ازيك اللي جلاي عالو او لكا قوجون ملكتوني اسايين اسايين ملكت سنت ملكت عالو يا مالج نيش تشلج يا انش لج نيش نيستي እንደዚህ አይነት ልጅ ወልደሻል እቺ አንቺ ልጅ ነች እ ከገጠር አምጥቻት ነው እንድታ ከገጠር አምጥቻት ነው እንደዚህ ልጅ እንደ ግን ያት እስቲ እርግጠኛ ነሽ እንደዚህ ልጅ አይደለች በሰላም ነው የመጣችሁ እስቲ ማለት አዎ በሰላም ነው የመጣችሁ እይ ግን እስቲ ነይ እስቲ ወደዚህ ጋውኝና ያት እስቲ እቺ ልጅ ያት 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 እችል ያንቺ እንደዚህ ነው አይደለሽ ማለት እርግጠኛ ነሽ አይደል አዎ ኦኬ ምንድነው እንደዚህ የሚያረጋት መንፈስ መንፈስ ኦኬ ስለሷ አስቲ ነገር ምንድነው ስለሷ ብዙ ልጆች ጥየባት ነው መወጣው እና ልጄ ትንሹ ልጄ ያምጥቻለሁ ግዴ ግዴ ይለኛል ስትል እሱን ለመግደል አዎ ነብይ ደረሰኝ ጋር በቃሉ ሰዳት ብዬ ይዣት መጣ ይዘሻት መጣሽ አዎ ከዛ አውሬው ተገለጠ አዎ ኦኬ ልጅሽን ታጭ ነበር ዛሬ ባታመጫት ሉክ ይሄ መንፈስ እቺ ልጅሽ አይደለችም አይደለም እሷ ላይ ያለ መንፈስ ግን እንደዚህ ነው መልኩ እንደዚህ ነው እና ልጅሽን ይገላል ያንቺ ልጅ ለመግደል ነው የሚፈልገው ኦኬ ምን ነው የምትፈልገው አንተ እ ምን ልታረጋት እ ለሸብ ልታሳብዳት አንተ አውሬ ኦኬ ህፃን ብለህ ነው ምን ልታረግ ነው ልትገለው መቼ ነው የቀጠርክለት አረቆይ ፖይስ አ ሶስት አመቱ ኦኬ ከዚህ በፊት ሞከረ ነበር ኦኬ እንዴት አመለጠ ታዲያ ልጁ ተነሽ ተነሽ ማነው ስምሽ ምረት ባላለሁ ምረት ባያለሽ እቺ ምንሽ ናት እናቴ ናት እንደ እናቴ ናት ማያት አዎ ለስራ ነው የምጣሁት ከሳ በሳ ቤት ነው የምኖረው የምትኖሪው አዎ የሷ ልጅ ማነው ስሙ ፋሪስ ይባላል አ ፋሪስ ፋሪስ አዎ ከዚህ በፊት ምንድነው ውስጥሽ የሚሰማሽ እሱን ብቻውን ስታገኝ ሰው ሳይኖር በቃ ከሰው አታሰው ለኛ የብቻ ያወር የብቻ ይነገር ምን ይልሻል ምን ይልሻል ለጻኑ ለፋሪስ በቃ ለፋሪስ አንደንም ምችለኛል አንደንድ ደግሞ ምንድነው የምትሆኝ የብቻ ይነገራል በቃ አንደንድም ምችለኛል ምች ይልሻል አዎ ከዛ ግዴ ይልሻል ግዴ ያለኝም ምችለኛል ምች ይልሻል አዎ ከዛ ዝም ብለሽ ከመሬት ተነስተሽ ትመቻለሽ አንዳንዴ እመታለሁ አንዳንዴ አልሞት አንዳንዴ ደግሞ በደንብ ልምታብዬ ልነሳና ምንድነው እናታ ምን ትለኛለች ልጅ ብዬ ይተዋል የት አለ ፋሬስ ስትጠምጪው ኦ ፋሬስ አሁን ብዙ ሰው
بيتوست مياسك بواتشو هاوس ميدوش ويم بيتوست انديردو يميامت واتشو سواتش وزو عدقا يدرسونو نسو عدلو مين نادقا ميادرسوت هين نادقا ميادرسو انديانت منفسنو سلزي اني عند مكر بيتشالي لندزيانت بيتسو مكري من دنو يبيت اقل قيو تشاتشوهن كاكترات تشواتشو بوهالا عمت تاتشو عند راج عند سكان عسل نسواتشو مجمرة يالفالو عالفو اكزيابر كاسال لفاتشو بقى يقل قلو عمت تاتشو قن الاتشو ريالو اندزيانت عوري كال تقلت انا كالوطا عدقا سلمي هون لك الدوسان قن مكرال لي عندنيا النسون تادنا اللاتشو النسون تادنا اتشو اللاتشو وده هو التامت اللاتشو هلتنيا رقمو بيتاچونم سيكيورتي አረጋላችሁ ልጆች የሚተኩ አይደሉ የሚተካ ልጅ የለም ነገሮቹ ከመበላሸታቸው በፊት ቢጸለይላቸው ውስጣቸው ያለ ክፉ መንፈስ ከላያቸው ላይ ቢወጣ መልካም ነው ተመልከቱ የልጅ ብቻውን ነው የሚውለው ብቻውን ነው መንፈሱም ያገኘው እሱ አይደለችም መንፈስ አጋንንት ሰውት ሴትዮዋ ውስጥ የልጅ ተውስ ከገባ በአጋንንት ቁጥጥር ውስጥ ስለምትሆን ቢላ ስታነሳ አጣቀም ሊሆነ ነገር ለታረክ ስታጣቀም ከሆነ በኋላ ስትነቃ ነው አሁን በህግ ክፍል ወስደው ፖሊሶች ሲያነጋግሯቸው ኖርማል ናቸው ሰዎች እንደዚህ ወይ ያምናሉ ወይ ያምኑም ያወራሉ መንፈሱ ግን ሲቆጣጣራቸው የሚሰሩት ነው ያቁም ለአዋቂዎችም አይመለሱ ስለዚህ ዴሊቨራንስ ያስፈልጋቸዋል ለማለት ነው ኢንፋክት እነሱ ብቻ ማንንም ሰው ነፃ መውጣት አለበት ነገር ግን አዲስ ግንኙነት ሲጀመር ከመጣቀዋቸው ሰዎች ጋር ለስራ ግንኙነት ስታረጉ ቅዱሳን እንዲጸልይላችሁ ብታረጉ ምክር አለኝ ጥሩ ነው በያስባለሁ ምክንያቱም እንደዚህ አይነቱ መንፈስ ከዚህ ብላት ጋር ተታችሁ ሄዳችሁ ምንድነው የምትጠብቁት ኢየሱስ ይባረክ ነይ አንቺ መቀባት አለብሽ አሜን አሜን ስንት ጊዜ ይችላል በጌታ ቤት 13 አመት ይሄ በቃ አሜን ኢየሱስ ይባረክ ነይ ነይ እቴ አንቺ ነይ ጌታ ሆይ በኢየሱስ ስም ከዚህ በኋላ ተቀባ አሜን ሃሌሉያ በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ ከተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ ቪዲዮውን ለክቱን ይጫኑ።